በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ልጆች በጸጋው በመረቱ ተደግፋችሁ ይህን ቀን ይህን ሰዓት ተሰጣችሁ ቸርነቱ የማይለያችሁ ትርግናው ፍቅሩ በረከቱ ኃይሉ ከእናንተ ጋር ከህይወታችሁ ጋር ከዘመናችሁ ሁሉ የማይለይ ደግ አባት በሰማይ ያላችሁ እግዚአብሔር ልጆችና ቤተሰቦች ሁላችሁ ደመቆያችሁ ቸርነቱ ማልቅ ምህረቱ ብዙ የሆነ አባቶቻችን አምላክ እግዚአብሔር በጌታችን በኢየሱስ ክርስቶስም ብሩክ ምስጉን ይሁን። እንግዲህ ይሄንን የትምህርት ቻናል በተሰብለ መሆን ሁለት ነገሮችን ማድረግ ይተበቀባችኋል። የደውል ምልክቱን መጫንና ሰብስክራይብ የሚለውን መጫን ትምርቱን ይበለጠ ቀርብ አድርጎ ያስቀምጥላችኋል። በሚመቻችሁ ሰዓት ለማዳመጥ አግዛችኋል ማለት ነው። ከዛው ጫላችሁን ሐሳብም ጥያቄም ካለ እንዲሁ ልታካፍሉን ትችላላችሁ። እግዚአብሔር እናንተና ቤታችሁን ይባርክ። ትድራችሁ እግዚአብሔር ልጆች እግዚአብሔር ሰውን ሲጠራ ለምን አላማ ነው የሚጠራው? እግዚአብሔር ሰውን ሲጠራ ከጥንት ጀምሮ ኖሯል። አብርሃምን ከኡር ምድር ጠርቷል። የኖህን ዘመን ሰዎች እንዲሁ ወደ መርከብ ጠርቷል። የሎጥ በሎጥ አገር የነበረውን የሎጥን አገር ሰዎች ወደ ድነት ወደ ሰላም ጠርቷል። የነነዌን ሰዎች ወደ ንስሐ ጠርቷል። በኋላም በአዲስ ኪዳን እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ ብሎ በድንቅ መጥራት ህዝብን ጠርቷል። እንዲሁ ሐዋርያትን ጠርቷል። የሚያገለግሉትን ሁሉ ጠርቷል። ለእኔ ሲል እናት አባቱን እህት ወንድሙን የተወሰው በዚህ ምድር ላይ መቶ ጥፍ የሚቀጥለውም እንዲሁ በማለት ሰው የክርስቶስ አንጻር ምርጫ ላይ ቢቀመጥ ክርስቶስ አንደኛ ሆኖ ተመርጦ ወደ እሱ መምጣት እንደሚገባ የክርስቶስ ጥሪ ከፍ ያለ መሆኑን እንዲሁ ጌታችን በማቴዎስ 11:28 ላይ አሳይቶናል። ከዛ ውጭ ደግሞ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ላይ እናንተ መጠራታችሁን ተመልከቱ፣ ብዙዎች ኃያላን የሆኑ ጠይባን የሆኑ አልተጠሩም፣ እግዚአብሔር የዓለምን ብርቱ እንዲያሳፍር ምናምንቴውን ነገር መረጠ በማለት ምናምንቴ ድሆች ምስኪኖች በመንፈሳዊ አቅማችን እዚህ ግባ ማንባል እዚህ ግቢ ማንባል በሕይወታችንም ያን ያህል ደስ የሚያሰኝ ፍሬ ሳናፈራ የኖርን እንደሁም እንደ ራሳችንም ለራሳችን እንኳን ራሳችን ሳንቀበል የኖርን የተጣለ ሰው የነበርን እኛን ከታች አንስቶ ወደ ትልቅ ከፍታ ጠርቶናል። አንዳንዴ መጥራቱ ስለማይታመን እግዚአብሔር በትክክል ጠርቶኛልን ወይስ ይሄ ነገር ድራማ ነው የምንልበትም ጊዜ አለ። ምክንያቱም የእግዚአብሔር ጥሪ ከመታመን በላይ ከፍ ያለ ነው። ቸርነቱም ለሰው ይደረጋል ተብሎ የማይታሰብ ነው። ሰው ለሰው የማያረገውን ቸርነት አምላክ አርጓል ወይም እግዚአብሔር አረገ ሲባል ሰው ብዙ ጊዜ የማያምነው ለዚህ ነው። ከራሱ አንጻር ይሄን ማን ያረጋል ብሎ ስለሚያስብ ነው። እና ከመታመን ያለፈውን ከፍ ያለውን ቸርነቱን ለሰው ለማሳየት ሰውን ወደ ዘላለም ክብር ጠርቷል። ይህ ጥሪ የሁላችሁም ጥሪ ነው። በተለያየ መንገድ ቃሉን በመስማት እግዚአብሔር እናንተን ወደ ራሱ ይስባል። እንግዲህ እግዚአብሔር ሰውን ሲጠራ የተለያዩ መንገዶች ይጠቀማል። የመጀመሪያው ቀጥታ ቃሉን በመናገር ልባቸውን በቃሉ በመንካት ይጠራል። ልባቸው በእግዚአብሔር ቃል የተነኩ ብዙዎች እንደነ ናትናኤል አይነቶች፣ በዮሐንስ ወንጌል ምዕራፍ 1 ላይ ያለው ሐዋርያ እንደነ ጴጥሮስ፣ ስምዖን ጴጥሮስ፣ አሳስጋሪዎቹ ተከተለኝ ያለው ማቴዎስ ቃሉን የጠራቸው በልባቸው የወጣው የቃሉ ኃይል ጉልበት ስላገኘ ልባቸውን ስለሰበረ ተከተለውት መጥተዋል። ሲመጡ መጥተው ማይገባውን ሁሉ ነው የተውት። ለምሳሌ የዘብዴዎስ ልጆች እነ እንድሪያስ እነ ጴጥሮስ ቤተሰቦቻቸውን ትተው፣ ማቴዎስ ደግሞ ገንዘቡን ትቶ ነው የመጣው። ምንድን ነው መጥራቱ? ከብርታቱ የተነሳ ሰዎች የሚወዱትን ነገር እንኳን ሳይቀር ትተው የመምጣት አቅም አግኝተዋል በዛ። ስለዚህ እግዚአብሔር በቃሉ በኩል ሰውን ይጠራል። ሁለተኛ መጥራቱ ምንድን ነው? አይናችንን በሚስብ አንዳንድ ተአምራዊ ነገሮች ይጠራናል። ምሳሌ ሙሴ በኮሬ በቁጥቋጦ ሲነድ እሳቱ ቁጥቋጦን ሳይበላው ሲመለከት ተመስጦ ጠጋ ሲል በዛ ውስጥ ይሄው እግዚአብሔርን ድምፅ ሰምቶ ጫማውን አውልቆ እግዚአብሔር የሚናገረውን ለማዳመጥ በቅቷል። ወደ ታላቁ የህዝብ አለቅነት መሪነት ኃላፊነት በዛ በኩል ጠርቶታል። ስለዚህ አይን የሚስብ ነገር
ፍይታችን ያስቀምጣል ታምራት ሊሆን ይችላል ይሆን አንዳንዴ አበቃልኝ ብለን በመንለበት ሰዓት ከሞት ልንተርፍ እንችላለን ወይ በሽታን ከባበሽታይ ዘናል በቃለቀልኝ ስንል ለኑዛዝ የወረቀት سنፈልግ እግዚአብሔር የኑዛዝውን ወረቀት ቀዶ በሰላም በህይወት እንደገና አቆመን ይሆናል የአይን የሚስቡ ነገሮች ብዙ አሉ ወይ ካደጋ ተርፈን ከተላዩ ነገሮች ተርፈን ይመጣን ይሆናልና እግዚአብሔር ፍቅር ከልባችን አይጠፋም እንዳዳነን እንዲሰማን የሚሆኑ ክስተቶች ወደ እግዚአብሔር ይጠሩናል ሶስተኛው እግዚአብሔር ወደኛ ይመጣና እኛን ልሱ የሚስብበት መንገድ የተመካነበትን ያጠርነውን አጥር ያፈረሰ ይጠራናል አለን ምንለውን ነገር ይወሰደ ብቻችንን በሆነን ጊዜ ወደሱ ይስበናል አሁንስ ተስፋዬ ማን ነው እግዚአብሔር አይደለምን ሲል ዳዊት ተስፋዬ ነበሩት ሁሉ ካጠገቡ መብነናቸውን መሰበራቸውን ያሳያል በዚያው በመዝሙር ደግሞ እንዲሁ የሚረዳኝ የለምና ከኔ አትራቅ የሚለው ቃል በዙሪያው ያሉ ይረዱኛል ብለው ያስባቸው እንደጠፉ እንደወደቁና እግዚአብሔር ብቻ ተስፋ እንደሆነ ያሳያልና አንዳንድ ዙሪያችንን ያፈርሳል ያጠርነውን ቁጥር ያፈርሳል ብዙ ሰዎች አጥራቸው የተነቀለባቸው ግንባቸው የተነደባቸው ሰዎች አሉ እግዚአብሔር እንዴት እንደታከት ብትሏቸው በዛ ሰዓት ስላገኘኝ ነው ይላሉ እግዚአብሔር ብቻ የማይመረብኩ ሰዓት አግኝቶኛል ለራሳው አልችልም ፍቅሩን ብለው ይላሉና በዚህ መንገድ እግዚአብሔር ሰውን ወደ ራሱ ይጠራል እንግዲህ የእግዚአብሔር መጥራት በጣም ቅዱስ ነው ከጠራስ በኋላ ለምንድነው ሰውን ወደሱ የሚስብበት ምክንያቱስ ምንድነው የሚለውን ኤርሚያስ በትንቢቱ ምዕራፍ 31 ቁጥር 2 ላይ ያስረዳናል እግዚአብሔር እንዲህ ይላል እስራኤል ማራፋ ሊሻ በሄደ ጊዜ ከሰይፍ ተረፈው ህዝብ በመድረበዳ ሞገስን አገኘ ይላል በመድረበዳ ከሰይፍ ያመለጠ ህዝብ ሞገስ አግኝቶ የተሻገረ እንደሆነና ወደ እግዚአብሔር መጥራት እንደሄደ ይናገርና ምን ይላል ከላይ ቁጥር 3 ላይ እግዚአብሔርም ከርቁ ተገለጠልኝ እንዲህም አለኝ በዘላለም ፍቅር ወድጄሻለሁ ስለዚህም በቸርነቴ ሳብኩሽ አሁን በመድረበዳ በሰይፍ ከሰይፍ መታመልጥ መትሸሽታ መትሄድ እስራኤልን ነው የሚያሳየን እቺ ሴት ወይም እቺ ሀገር ወይም ይሄ ህዝብ ወደ እግዚአብሔር መጥራት ነው የወጣው ከግብጽ ሀገር ሲወጣ እና ከኋላው ግን ሰይፍ ከፊቱም ሰይፍ ነበረ እና ወደ እግዚአብሔር መጥራት የሚሄዱ ሰዎች ወይ እግዚአብሔር የሚጠራቸው ሰዎች ከኋላና ከፊት የሚያሳድዳቸው መንገድ የሚዘጋባቸው ይገጥማቸዋል ከፊት አታልፉም አይሆንም አይሳካም የእናንተ ለዚያ አትበቁም ብቁ አይደላችሁም የሚል በተለያየ መንገድ እንቅፋት መሰናከያ የሚያስቀምጥባቸው ልመለስ ሲሉ ልቁረብ ሲሉ የሆቴል አስተካክል ሲሉ መንገድ ላይ እንቅፋት የሚያስቀምጥባቸው ይገጥማቸዋል ደግሞ ከኋላ ታሪካቸው ያለፉት ነገር የተውት ነገር እንደገና ደግሞ የሸሹት ዓለምና ሰይጣን እየተከታተለ ሊያስፈራራቸው ይሞክራልና ሰይፍ ከኋላም ከፊትም ይወረወርበታል እግዚአብሔር የጠራው ሰው ጳውሎስ ምን ይላል የኋላን ትቼ ወደፊት ያለውን ለማያዝ እጄን ዘረጋለሁ የኋላ ትዝታ በራሱ ሰይፍ ነው ይመታሃል ያሳለፍከው ያዛ የትናንትናው ዓለም ያተድላው ደስታው መቼም ዓለም በሁሉ መልኩ አስቀያሚ አይደለችም ከፊል ገጽታዋ ደስተኛ የሆንንበት የተዝናናንበት የተጫወትንበት የጓደኛ ፍቅር ያገኘንበት ክፉም ቢሆኑ መንፈሳቸው ይዛሉ ህይወታቸው የደከሙ ሰዎች ቢሆኑ እንደ ጓደኛ ግን ጥሩ ጊዜ ያሳለፍናቸው ሰዎች ከኋላ አሉ ትዝታቸው በራሱ እንደ ሰይፍ ይወጋዋልባችን ያን ያሳለፍነው ነገር በዓሉ ሲመጣ ዋዜማው ሲመጣ ጨፈርነው ጨፈራ የተዝናናነው መዝናናት የጠጣነው መጠጥ ክፍል ለፍታችን እየተደቀነ መንገዳችንን ይዋጋዋል እና የሰራነው ኃጢአት በራሱ ደግሞ እንዲሁ እየተመላለሰ በልባችን ውስጥ ቤት ለመስራት ይታገለናል ስለዚህ ከኋላ ያለው ከፍተኛ ተዋጊ ነው ጥሩም ነገር ሰርተን ደግሞ ከነ ያንን ያሰበ ልባችን በኩራት በትቢት እንደው ራሳችንን ከፍ ከፍ ያረግን ያለ ቦታችን እየተሰራ እንድንኖር ይዋጋን ይችላል ብቻ እግዚአብሔር ህዝብን ከሰይፍ ያተረፈ አምላክ መሆኑን የሚታይበት የተለያየ ስለት ወደ ህይወታችን ይወረወራል ከፊል ለፊት ደግሞ እንዲሁ ተስፋ ማስቆረጥ አይሆንም አይሳካም አይታለፍም መንገዱ ተራራ ነው ዳገት ነው አትሞክረው አትነሳው አንተ እግዚአብሔር ሰሞን አትችልም ብዙ አጥያት አለብህ ደግሞ ሚሊ ደግሞ ከፊት ሰራዊት ተሰለፋል እንግዲህ እስራኤልን ጉዞ ሲያሳየን ኤርሚያስ
በመድረበዳ ከሰይፍ የተረፈ ህዝብ በመድረበዳ ሞገስ አገኘ ይላል። ግን በዚህ ውስጥ ግን እግዚአብሔርን በላሰትወጣና አቋም ዘስትቆም ሞገስ ታገኛለህ። ይሁዳውም አይጥልህም የፍልፍቱን መንገድ ሊዘጋብህ አይችልም። እና እግዚአብሔር ደግሞ ተገልጦ ምን ይላል? እግዚአብሔርም ከሩ ተገልጦልኝ እንዲህ አለኝልና በዘላለም ፍቅር ወድጄሻለሁ። አሁን የጠራን ይወደደን ነው፣ ወዳጅ ነው። ወዳጅ ሲባል ፍጹም የሆነ ፍጹም ፍጹም እንከን የሌለበት ወዳጅ ማለት ነው። በፍጹም ሊከዳ የማይችል ስለቸኝ በቃ ከትከሻ ይወረድ የማይል ተሸክሞ እስከ ዘላለም የሚኖር የዘላለም ፍቅር ያለው ወዳጅ ነው። ስለዚህ እኛን የጠራን የሚወደን አባትና ጌታ ነው። እግዚአብሔር ስታስቡት ሁልጊዜ የሚወዳችሁ አምላክ እንዳለ አስቡ። እንዲህ ካሰባችሁ ታፍሩታላችሁ፣ እንዲህ ካሰባችሁ በፍቅሩ ትበረታላችሁ። ክፉ ስትሰሩ ታፍራላችሁ፣ በመልካም ደግሞ ትበረታላችሁ። ሁልጊዜም ቢሆን በፍቅር የተጀመረ ማንኛውም ስራ የተከናወነ ነው። በፍቅር የምትጠብቀው የእግዚአብሔር ስርዓት ቅን ይሆናል፣ መንገድ ይቀናልሃል። በፍቅር የምትጠብቀው የምታገለግለው አገልግሎት የተሳካ የተሰመረ ይሆናል። በፍቅር የምትገነባው ግንብ እንዲሁ ፍጻሜው ያምራል። እና ሁልጊዜም ቢሆን ቤተሰቦች፣ ሁልጊዜም ቢሆን እግዚአብሔር እንደሚወደን ተሰምቶን ስንኖር፣ ክርስቲያኖች ስንሆን ህይወታችን ብሩህ የሆነ እያፈራ እያሸተ እያጎመራ ይመጣል። ፀሐይ እንደወጣለት ጠል እንደወረደለት መሬት ሁልጊዜ የሚያፈራ ነው የሚሆነው። እግዚአብሔር ፍቅር እንደዚሁ የሰውን ልጅ ነፍስና የመንፈስ ጥረቱን እየባረከለት ይመጣል። ስለዚህ ምን ይላል ኤርሚያስ? ወድጄሻለሁ ነው የሚለው። በምድረ በዳ ማስኬድሽ እኔ ወዳጅሽ ነኝ፣ እያስተማርኩሽ ነው። በከበባ ውስጥ ከኋላም ከፊትም በሰይፍ ከበባ ውስጥ እያተረፍኩሽ ሞገስ እየሰጠሁሽ ማስሻገርሽ እኔ ነኝ ይላታል ነፍሳችንን ማለት ነው። ስለዚህ በቸርነት የሳብኩሽ በኃይሉ በጉልበቱ እግዚአብሔር ሲሆን ቢገዳደረው ሰው ይጠፋል። ምንድን ነው የሚለው? አቤቱ በቁጣ ፊት ማን ይቆማል ይላል። ግን እግዚአብሔር ፊት የምንኖረውና የምንቆመው በቸርነቱ ነው እና የሳበንም ቸር ስለሆነ ነው። ምንም መልካምና በጎ ነገር ስለተገኘብን አይደለም። እንደው አንዳንዴ ያለንን ጥሩ ነገር እየጠቀስን እግዚአብሔር እኛን እንደረዳ ለማስረዳት አትሞክሩ። እግዚአብሔር ይባርካችሁ፣ እግዚአብሔር ይማራችሁ። የተቀበላችሁ እግዚአብሔር ያቆማችሁ ሰዎች ያላችሁ መልካም ነገር እናንተ ውስጥ የተገኘው ያጥሩ ነገር እግዚአብሔር ለእናንተ እጁ እንዲዘረጋ እንዳደረገ አድርጋችሁ አትዋሹ። ይህ ስህተት ነው። እግዚአብሔር በቸርነቱ ብዛት ነው ሁሉን የሚያኖር። ቅዱስ ዳዊት ይላል መዝሙር 6 ላይ አቤቱ በቸርነት በምሕረት ብዛት ወደ ቤት እገባለሁ ይላል። ወደ ቤቱ ዳዊት ሲገባ እንደ ማንኛውም ገቢ ተራ ገቢ አልነበረም። ለመቅደሱ ድንኳን ያሰራ፣ ለካህናቱ ጸናጸል የወርቅና የብር ጸናጸል የሰራ፣ መቋሚያ አዘጋጀ፣ በጣም ድንቅ የሆኑ የመዘምራን ሰራዊትን ያሰለፈ፣ የአሳፍ ልጆች የቆሬ ልጆችን አሰልፎ ያሰለጠነ፣ የመዝሙር ግጥም እየገጠመ የመዝሙር ዜማን እየሰራ ህዝብን ለእግዚአብሔር አምልኮ ያደራጀ፣ እውነት ለመናገር እንደ ካህን ያገለገለ ነበር ዳዊት እግዚአብሔርን። ይህን ሁሉ እየሰራ በብቃቴ ገብቻለሁ፣ እኔ ምርጥ ሰው ስለሆንኩ ነው፣ ማለት ጠንካራ ስለሆንኩ ነው ቤተክርስቲያን የምገባው ብሎ ሰውን ንቆ ራሱን ከፍ አድርጎ አይቶ ያውቅም። በምሕረት ብዛት ወደ ቤት እገባለሁ ብሎ ነው የሚያምነው። ምሕረት ስላለው ነው ማንም ሰው በዚያ ፊት የሚቆመው። ወርቅም ስላመጣ አይደለም፣ ስብም ስላመጣ አይደለም፣ ሽቶም ስላመጣ አይደለም። አዎ ቤተክርስቲያን ያሉ አንዳንድ አገልጋዮች ብዙ እንድትሰፍሩላቸው እንድትሰጧቸው ቅዱሳን አድርገው ይጠሯቸዋል። ቅዱሳን እናንተ ጠንካራዎች አለ እናንተ ቤተክርስቲያን ዋጋ የላትም እናንተ አይን እያሉ የሚያታልሏችሁ ማታለል አትስሙ። በጽድቅና በቅንነት ስጡ መጽወቱ። እንዲህ አይነት ምስጋና ሲመጣ ኖ ይሄ የእኔ ምስጋና አይደለም፣ እኔ የማልጠቅም ባሪያ፣ እኔ በእግዚአብሔር ቸርነት የተሳብኩኝ ኃጢአተኛ ሰው ነኝ፣ እግዚአብሔር ቸር ስለሆነ የሳበኝ ምሕረቱ የጠራኝ ሰው ነኝ ማለት ይገባችኋል። እድሜያችሁ ይረዝማል በእግዚአብሔር ቤትና ዳዊት እንደዚህ በማለቱ ህይወቱ ምን ያህል መሬት እንደተኛች ያሳያል። መሬት የተኛ ደግሞ አይወድቅም። እንደዚሁ ነው። አሁንም እግዚአብሔር ለኤርሚያስ ቢነግረን ምንድን ነው? በኤርሚያስ በኩል በቸርነቴ ሳብኩሽ ነው የሚለው። ቸርነቱ ነው የሳበን፣ ፍቅሩ ነው የሳበን። ያለ መሳሪያ፣ ያለ ጦር መሳሪያ፣ ያለ ቀስት ምርኮ ያደረገን ያንበረከከን ፍቅሩ ነው። ሌላ ምን አለ? እግዚአብሔር ደግ ስለሆነ ነው የምንወደው። እግዚአብሔር ደግ ስለሆነ ዕለት ዕለት ስለሱ የምናወራው። እግዚአብሔር ደግ ስለሆነ ነው ስንዘምልባችን ስለሱ የሚቀልጠው።
እግዚአብሔር ደግ ስለሆነለት ነው ዳዊት በታቦተ ጽዮን የዘለለው። እግዚአብሔር ደግ ስለሆነለት ነው ባለ በገና ሆኖ እግዚአብሔር ሲዘምር የሚያድረው። እግዚአብሔር ደግ ስለሆነ ነው የኖር ነው በቤቱም ያለን በፊቱም ያለነው። የእግዚአብሔር ልዩ አስተዳደሩ ምንድነው? ሰውን በቸርነቱ የሚስብ በደግነቱ የሚያስተዳድር ነው። ማቴዎስ ወንጌል ምዕራፍ 11:8 ላይ እኔ በልቤ 29 ላይ እኔ በልቤ ትሁት ነኝ የዋህ ነኝ ይላል። የዋህና ትሁት ስለሆነ ነው እኛ እግዚአብሔርን ምን ከበው ስጋ ባለበት አሞራ እንደሚሰበሰብ ምረት ያለው ጌታ ባለበት ኃጢያነኛ እንሰበሰባለን፣ ደካሞች እንሰበሰባለን። ጨክኖ በማይፈርድብን ልጄ ሆይ በሰላም ሂጂ በሰላም ሂድ በሚለን ጌታ ፊት እንከበዋለን። ይደንቃቸዋል አንዳንድ ጸሐፍት የፈሪሳውያን መንፈስ ያላቸው ሰዎች እንዴት እግዚአብሔር እንዴት በዚህ ሰው ይጠቀማል? የተናቀሰውች የተናቀሰ ሴት ናት አያቀውም ወይ ጭናት አያቃትም ወይ? ይህን እንዴት ካህን አረገው? ይህን እንዴት ዘማሪ አረገው? ይህን እንዴት እግዚአብሔር ቤት አገልጋይ አረገው? ይህን መጽዋች እንዴት አረገው? እያለ ሰው እንደ ስምዖን ፈንጠር ብሎ ቆሞ ይታዘበዋል፣ ጌታን ይታዘበዋል። ስስታም ሰው ቸርነትን አያደንቅም፣ ክፉ ሰው ምሕረትን አያደንቅም። እግዚአብሔር ግን መልካምና በጎ ስለሆነ አጣን ይከቡታል። ደካሞች ከበውት ነበረ የሚገባ የሚወጣው። ጌታ በአካለ ስጋ ተገልጦ ሲመላለስ በዙሪያው የነበሩ ጠጋ ብለውት አብዛኛውን ጊዜ የሚያሳልፉት የዓለም ምስኪንና የተጣሉ ሰዎች የነበሩ ናቸው። ለምን? እግዚአብሔር በቸርነት የሚስብ ደግ የዋህና ቅን አምላክ ስለሆነ ነው። እና ቤተሰቦች እንግዲህ መጥራቱ ግቡ ምንድን ነው? እኛን በቸርነቱ ስቦ ወደ ተሻለው ቦታ ማድረስ ነው። ምንድን ነው ግቡ? አሁን የመጥራቱ ግብ ምንድን ነው? እንደተባለው የሚስብበት ገመዱ ቸርነቱ፣ ፍቅሩ፣ ምሕረቱ ከሆነ ግቡስ ምንድን ነው? ሰው ወዴት እንዲሄድ ነው የሚፈልገው? ይህንኑ በኤርሚያስ 29:11 ላይ መልስ መንፈስ ቅዱስ በዚህ ጥያቄ መልስ ይሰጠናል። ይላል ቁጥር 11 ላይ ኤርሚያስ 29 ለእናንተ የማስባትን ሀሳብ ነው ያውቃለሁ። አሁን እግዚአብሔር ሲጠራ ለእኛ የሚያስባትን ሀሳብ እሱ ያውቃል አይመስለንም? አሁን እኛ በተለያየ መንገድ ወደ እሱ ስንጠራ ልባችን ንስሐ ግባ ንስሐ ግባ ሲለን፣ ወስን ወስን ሲለን፣ ይህ ዓለም ይበቃል በቃ ተመለስ ልብስን ቀይር ሲለን ምንድን ነው ማገኘው ይላል። ደግሞ ግማሹ ልባችን ለጊዜው ያንን የምናገኘውን ነገር ፊት ለፊታችን አናየውም። ማንም እኮ ከግብፅ ሀገር ሆኖ ከነአንን አላየም በእምነት ካላየ በስተቀር አይመስለንም ለጊዜው የሚሆነው ነገር። ስለዚህ ምንም በሌለበት ምድረ በዳ ባዶ ሜዳ ምንቀር ነው ምንወድቅ ነው የሚመስለን። ብዙዎቻችን ወደዚያ መመለስ እየፈለግን ግን ሄደን ሄደን ጥቅም የምናገኝ ስለማይመስለን ነው ምናመነተው። ቅድም እንደተባለው በዓለም ላይ ያለው ለስጋም ለስሜት የሚመቸው ነገር የተሻለ ቅርብ ስለሆነ መንፈሳዊ ነገር መንፈሳዊ ትርፍ ሩቆ ነው የሚታየን ወይም እውነት አይመስለንም። እግዚአብሔር ቃል ግን የሚነግረን ምንድን ነው? እናንተ ማስባት ሀሳብ ማስባት እናያውቃለሁ፣ እኔን ማስበውን ሀሳብ እናንተ አታውቁም ነው የሚለው። አሁን ይህን ቃል የምሰሙ እህቶች ወንድሞች፣ ለእናንተ እግዚአብሔር ያስበውን ሀሳብ አታውቁም። ነገ ምን እንደሚሆን፣ የዛሬ ዓመት ለእናንተ ምን እንደሚፈጸም፣ የዛሬ ሁለት ዓመት ለእናንተ ምን እንደሚፈጸም አታውቁም። እግዚአብሔር ሲጠራ የሚሰሙ ሰዎች ግን በዛ ውስጥ የእግዚአብሔርን ሀሳብ እየተረዱ ሲመጡ ያለው። አሁን ሰሞኑን አንዲት እህቴ ከአሜሪካን ሀገር ደውላልኝ ነበር። ከፍተኛ ችግር ትዳሯ ውስጥ እንደነበረ፣ ቤቷ ውስጥ ከባድ የሆነ ስብስብ ነገር እንደነበረ ቃሉን እየሰማው ስመጣ ግን ያመንኩኝ ተግባራዊ ሳረገ ግን ችግሮች እየተቀረፉ መጣ። ቤቴ ሰላም ገባ፣ እግዚአብሔር ይመስገን ልትል ስትደውልልኝ ነበረ ከትናንትና ወደ። እግዚአብሔር ምንድን ነው የሚለው? ለእናንተ ማስባትን ሀሳብ አታውቁም ነው የሚለው። ዝም ብላችሁ በራሳችሁ አትፍረዱ ወይም አስተያየት አትስጡ። አታውቁማ አናቅማ። በጣም ትንሽ እኮ ጭንቅላት ትንሽ አይምሮ እኮ ነው ያለን። ከእግዚአብሔር ሀሳብ አንጻር እኛ ምንም እኮ አናውቅ። የኋላችንን እንኳን ዞረን ማየት ማንችል እኮ ነ። እግዚአብሔር ግን ምን ይላል? ኤርምያስ 29:11 ለእናንተ ማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላምን ሀሳብ እንጂ ክፉ ነገር አይደለም ይላል። እኔ ጋር ክፉ የለም ማለት ነው። ክብር ይግባው። ክፉ የሚባል ጌታ ጋር የለም። ትናንትናም ቅዱስ ይላል አንድ የጥንት የተለመደ ነው፣ ዛሬም ቅዱስ ነህ በመንበሪያ አድባር ስር ጌታ ያየሁ እጄን አነሳለሁ
አትለፈኝ ብዬ ያባቶቼ አምላክ ግባክ ጎጄ ና ክፉ የሌለበት ደግ ሁሌ ትናንትም ደግ ቅዱስ ትናንትናም ጥንትም ቅዱስ ዛሬም ቅዱስ ደሞ የልጆቼም ዘመን ቅዱስ ማለት ነው። ለኛም ያስበው ሐሳብ የሰላምን ሐሳብ እንጂ ክፉ አይደለም ይላል። ሰላም እንዲሰማችሁ አድርጌ አኖራችኋለሁ። ሰላም በቤታችሁ፣ ሰላም በሥራ ቦታችሁ፣ ሰላም በልባችሁ ዓለም ውስጥ በውስጣችሁ ጥልቅ ሰላም፣ በመኝታችሁ ሰላም፣ በቤተሰባችሁ ሰላም፣ የምትሰሙት ሰላም፣ የምታዩት ሰላም እንዲሆን አደርጋለሁ የሚለን እግዚአብሔር። እንግዲህ ይሄ ታምራት ነው። እግዚአብሔር ጋር መኖር ታምራት ነው። እምነት የእምነት ውጤቱ ታምራት ነው። እምነት በራሱ ሁሌ ከኋላ እንደ ባቡር ነው የሚያስከትለው። ሰላም የሚባለው ፍርጎ ነው። ሰው አምኖ ሲወጣ እግዚአብሔርን አምኖ ሲወጣ እግዚአብሔር አምኖ ሲነሳ የሚቀበለው የሚያስበውን ነገር አለ። የማያስበውን ነገር ነው። ልዩ ነው ዓለሙ እና በአጠቃላይ የእግዚአብሔር መጥራት ጥሪ የመጣላችሁ ሰዎች፣ ቃሉ ስሰሙ ልባችሁ የሚነካ ሰዎች እንዴት ነው እግዚአብሔር ቤቴን የሚስጥሬን ጉዳይ ማን ነው የሚነግረው? ዛሬ እኮ እኔን የሰበከኝ የምትሉ ሰዎች እግዚአብሔር እየጠራን ነው ማለት ነው። የሚጠራን ለዘላለም ሀሳቡ ለሰላም ሀሳቡ ነው። የሚጠራበትን መንገድ በደንብ ማየት እንዴት እንደሚሰራ መገንዘብ ነው። እንግዲህ ስለ እግዚአብሔር ጥሪ ዛሬ ብዙ ነገር ነው የተማርነው። ጸጋው ይደግፈን፣ ክፉ አይንካችሁ ቤተሰቦቼ። የእግዚአብሔር ቸርነት የእናታችን ቤታችን በረከት ይደርብን። ቄስ ነኝ፣ ሰላሙ ነው።